እጅግ የተወደዳችሁ ውድ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ሰላምና ጥበቃ ዘወትር ይብዛላችሁ። አሜን። የመጽሐፍ ቅዱስ ትምህርቶች፣ ሃይማኖታዊ አስተምሮች፣ ወቅታዊ ዜናዎችና ጠቃሚ መረጃዎች በዚህ ቻናል ላይ ስላለ ጊዜ ወሰታችሁ እንድትሰሙ በአክብሮት ጋብዛችኋለሁ። በየጊዜው በዚህ ቻናል ላይ የምለቃችሁ አዳዲስና ልዩ የመጽሐፍ ቅዱስ ትምህርቶች፣ ልዩ ልዩ ሃይማኖታዊ አስተምሮች፣ ወቅታዊ ዜናዎችና ጠቃሚ መረጃዎች በቀጥታ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቷን ይጫኑ። ሌሎች ተጠቃሚ መሆን እንዲችሉ ሼር ያድርጉ። አስተያየት መስጠት ይቻላል፣ ይበረታታል። ስራዎችን ከወደዳችሁ ደግሞ ላይክ ማድረግ ትችላላችሁ። ስለ ትብብራችሁ ከወዲሁ አመሰግናለሁ። በዚህ ቪዲዮ እየላችሁ የቀረብኩት ድል በመንገዳችን ላይ ነው በሚል ርዕሰ ጉዳይ ስለሆነ ተከታተሉኝ። እጅግ ትርፋማ እንደምትሆኑ ላረጋግጥላችሁ እወዳለሁ። ድል በመንገዳችን ላይ ነው፣ ነገር ግን በክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራ ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14 ዛሬ ችግሮች ወይም ልዩ ልዩ አይነት ፈተናዎችና መሰናክሎች እያጋጠሙን ይሆንን? በቀላሉ ተስፋ የሚያስቆርጥ ሁኔታ ውስጥ ገብቴን ይሆንን? ራዕያችንን የሚፈታተን የሚገዳደርና የሚያስጠል ነገር ገጥሞን ይሆንን? ኑሮ አልገፋ ብሎን ይሆንን? የተሸናፊነት ስሜት ተሰምቶን ይሆንን? እንግዳውስ በጭራሽ አታስቡ፣ አትጨነቁ። እግዚአብሔር ለእኛ ታላቅ ዓላማና እቅድ አለው። ከእርሱ ጋር ስንወግንና ከእርሱ ጋር በእምነት ስንቆም በቀጥታ ወደ ድል እየተራመርን ነው። ከተሸናፊነት ወደ አሸናፊነት እየገሰገስን ነው። ፈተና በበዛ ቁጥር ወደ እግዚአብሔር እየቀረብን መሆናችን መገንዘብ አለብን። ውድቀት መነሳትን ያስገኛል። እግዚአብሔር ከክብር ወደ ክብር፣ ከድል ወደ ድል ሊያሻግር እንደሚፈልግ መጽሐፍ ቅዱስ አረጋግጦልናል። ስለዚህ ፈተና፣ ውድቀት፣ ችግርና መሰናክል ሲበዛና ሲበረታብን ስሜታችን መጎዳት የለበትም። በእምነት መቆምና መጠንከር አለብን። በመጠበቂያችን ላይ መቆየት አለብን። ምክንያቱም እግዚአብሔር ለእኛ ከፍ ያለ ደረጃ፣ ከፍ ያለ ክብር፣ ከፍ ያለ ሞገስ አዘጋጅቶልናል። ስለዚህ ፊታችን በፈገግታ ውስጣችን ደግሞ በሐሴት መሞላት አለበት። ለምን? ጠላት ተሸንፏል። ሰይጣን ተሸንፏል። ኃጢአት ተሸንፏል። ስጋ ተሸንፏል። ዓለም ተሸንፏል። እነዚህን ሁሉ ክርስቶስ ድል አድርጓቸዋል። ክርስቶስ በዓለም ላይ የእውቀት ሽታ መዓዛ ያለውን ክብር ገልጧል። አሁን በተሸነፈ ዓለም ውስጥ መኖር ላይ እንገኛለን። ዓለም ድል ተነስቷል። ታዲያ ከኛ ምን ይጠበቃል? ይህ ላደረገ ታላቁ እግዚአብሔር የምስጋናን መስዋዕት ሁልጊዜ ማቅረብ አለብን። ለእርሱ መናኛውን ሳይሆን ምርጡን ማቅረብ አለብን። እምነታችን ከመቼውም ጊዜ በላይ መቀጠል አለብን። ተስፋችን መለምለም አለብን። ጠንካራ አቋም ሊኖረን ይገባል። ተስፋ መቁረጥን ማስወገድ ይጠበቅብናል። ምንጊዜም ኢየሱስ ብቃታችን መሆኑን መገንዘብ አለብን። ድል በመንገዳችን ላይ ስለሆነ ከጥቂት ጊዜ በኋላ እናገኘዋለን። ስላዳመጣችሁኝ አመሰግናለሁ። ሰብስክራይብ ማድረግ አትርሱ።